ትዳር የቤተሰብ መሰረት ነው። ቤተሰብ ደግሞ የማህበረሰብ ማህበረሰብም የህዝብና የሀገር መሰረት ናቸው። ሀገር የምትገነባውና ጸንታም የምትቆመው በህዝቦቿ ነውና ስለሆነም ይህ የሁሉ መሰረት የሆነው ትዳር በማህበራዊ ሴቱ የከበረ በሃይማኖታዊ አስተምሮም ከፍ ያለ ነው። ስለዚህ ትዳር የሚመሰረቱ ጥንዶች ለጋብቻቸው ለትና የጋብቻቸው ክብረ በዓል ለሆነው ለሰርጋቸው ትልቅ ቦታ ይሰጡታል። የታሪክ መታወሻ እንዲሆናቸውም በተለያየ መልኩ ተቀርጾ እንዲቀመጥላቸው ትኩረት ይቸሩታል። በአዲስ አበባ ከተማ ከቅርብ ጊዜ ወዲህ ተገንብተው ለከተማዋ ልዩ ድምቀት ከሆኑ ፓርኮች አንዱ በሆነው የወዳጅነት አደባባይ ምዕራፍ 2 ፕሮጀክት ውስጥ ታዲያ ይህንን የጋብቻ ስነ ስርዓት ለማካሄድ የሚያስችል ራሱን የቻለ የሰርግ ሰገነት በልዩነት እንዲካተት ተደርጓል። የፓርኩን ምርቃት ተከትሎም በትናንትናው ዕለት በርካታ ጥንዶች በጠቅላይ ሚኒስትር ጽህፈት ቤት አዘጋጅነት በተሰናዳው የሰርግ ስነ ስርዓት ላይ በመገኘት በፓርኩ በአንድ ላይ ጋብቻቸውን ፈጽመዋል። ከነዚህ ተጋቢዎች መካከል አንዱ የሆነው አህመዲን ከማል ታዲያ የሰራዊቱ አባል ሆኖ በተደጋጋሚ በግዳጅ ላይ ሲሰማራ በመቆየቱ ያሰበውን ጋብቻ እስካሁን ሳይፈጽም ቆይቷልና የተመቻቸው ድል እንዳስደሰተው ይገልጻል። እኔ እንደ ድንገት እኔና እሱ አስበን ነበር በፊት በግዳጅ ምክንያት ግዳጅ ላይ በዛ ግዳጅ ምክንያት ሚስራ ይበዙብኝ ነበርና እንደ አጋጣሚ ሆኖ እኛም እያሰብን እያለ ይሄ ቻንስ ሲመጣ ለእሷ ነገርኳትና በተባለው ኢሜይል ወዳውኑ የሷን ስምና እኔን ስም በሷ ከሷ ጋር በመስማማት ስናስገባው ከአራት ቀን በኋላ ያው መርሱ ሲነገርን እኛ አላመንም ነበር አላመንም። ስፍራው ሰርግና መሰል መርሃ ግብሮችን ለማካሄድ የተመቸ መሆኑን ነው ያነጋገርናቸው ሙሽሮች የሚናገሩት። ለእንደዚህ አይነት ኢቨንቶች ደግሞ ይሄ ቦታ በጣም ምቹና የሚያምር ነው። ለተለያየ አይነት ኢቨንቶች የሚሆን የሚያምርና ማራኪ ቦታ እንደሆነ አይቼዋለሁ። አቀማመጡም የቦታው ደስ ይላል በጣም የተለያዩ ማስታወሻ ለማስቀመጥ የሚያምር ቦታ ነው። በጣም ቦታው በጣም የሚያምር ቦታ ነው። ለብዙ አይነት ኢቨንት መሆን የሚችል ቦታ ነው እና አየሩ ራሱ በጣም የከተማውን እንትን ይቀይረዋል። ያለው ነገር በጣም ደስ የሚለው እና ፕራይም ሚኒስተራችን በዚህ አጋጣሚ በጣም እናመሰግን እንወዳለን። በጣም ልዩ ስሜት አለው ብቻ ቦታው በጣም እጅግ በጣም ያምራል። አጋጣሚ እዚሁ አካባቢ ስላደኩኝ ወደ ፒያሳ አካባቢ አውቀዋለሁ በፊት እና አሁን በጣም ውብ ሆኗል። ያው በፊት በፈረሰበት ጊዜ ምን ይሆናል ብለን ብዙ እንትን ብለን ነበርና አሁን በጣም ያምራው ውብ ሆኗል። ለሰርግም ምቹ ሆኗል። እኛም ደስተኛ ነን። ይህን መሰሉ መርሃ ግብር መዘጋጀቱ በተለያየ ምክንያት ሰርግ መሰረግ ላልቻሉ ጥንዶች መልካም አጋጣሚን የፈጠረና ድባቡም የማይረሳ ነው ብለውናል ሙሽሮቹ። እኔና ባለቤቴ ሁለት ሳምንት ወይ ከሶስት ሳምንት በፊት የቀለበት ፕሮግራም አድርገን ወደ ትዳር ልንገባ ወስነን ነበር። ያለ ሰርግ ነበረ። ሰርግ ባለመኖሩም ያው በአቅም ሁኔታ ሰርግ ላይ ያወጣ ነው ወጪ ወደ ስራ ብናውል የሚል ስምምነት ላይ ደርሰን ነው ሰርጉን የሰረዝነው ነበረ። ያን በጣም ጥሩ አጋጣሚ የነበረውን ያለፍ ነው ማለት ነው። ይህን አጋጣሚ ስናገኘው አጋጣሚ ማህበራዊ ሚዲያ ላይ ነበር ያየሁት። ስነግራት እንደ ቀልድ ነበር የመሰላት። ለምን ይሄን አንሞክርም ምናምን አልኳትና ወዳውኑ እኔ ያንን ሞላሁት፣ ፎርም ሞልቼ ላኩ። ፎርም ሞልቼ በላኩት በተወሰኑ ቀናቶች ውስጥ ተደውሎ ተነገረኝ። በእንደዚህ አይነት ምናልባትም ታሪካዊ የሚባል የሰርግ ስነ ስርዓት ላይ ሲሆን ደስታው ምን ሊሆን እንደሚሆን መገመት ቀላል ነው የሚሆነው። በጣም ደስ ብሎናል። እዚህ የተዘጋጀው ነገር በጣም ደስ የሚል ነገር ነው። በተለይ ደግሞ ብዙ ሙሽሮች ተጠራቅመው አንድ ቦታ ላይ ስታይ ያለው ስሜት በጣም ደስ የሚል ነገር ነው። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ለተጋቢዎቹ እንኳን ደስ አላችሁ ብለው ፓርኩ ለከተማዋ ተጨማሪ ድምቀት ነው ይላሉ። አጠቃላይ ለከተማችን ይሄ ስፍራ እጅግ በጣም ውብ፣ አዳዲስ እሴትን የሚጨምር ለትውልድ መገንቢያ፣ እዚህም ደግሞ ቤተሰብ የሚመሰረትበት የሚጸናበት ከጋብቻ በኋላ የሚወለዱ ልጆች የሚማሩበት የሚውሉበት ብዙ አዳዲስ ነገሮችን የሚቀስሙበት የከተማችን ሌላው ትሩፋት ነው ማለት ይቻላል። የዛሬ ተጋቢዎች እንኳን ደስ ያላችሁ እያል እስከ ሳምንት ድረስ ይሄ ስፍራ ክፍት ነው። በነጻ ወላጆች ልጆችን በመላክ ራሳቸውም እየመጡ መጎብኘት እንዲችሉ ጥሪ እናቀርባለን።